سبسكرايب لبوتيو لبوتيو جزاك الله خير. ان شاء الله تعالى لاستوصاكم مفلغو سلنزي سلتكبروت اثر قناه يونا الملفه نبي صلى الله عليه وسلم منال ከዛሬ ጀምሮ ያሉትን ተከታታይ 10 ቀናት ዱንያ ውስጥ ካሉ ቀኖች ውስጥ በጠቅላላ አላህ Subhanahu Wa Ta'ala ዘንድ በእነዚህ ቀን እንደሚሰሩ ስራዎች በላጭ ስራ የለም አለ። አላህ Subhanahu Wa Ta'ala ለኛ ለያዝንልን ሲፈልግ ቀናትን ከቀናት ወርን ከወር ይለያያቸዋል። በእነዚህ ጊዜዎች ውስጥ እኛ እንደሚጠቀም ስለሚፈልግ ምርጥ ሰው ማለት እነዚህን ወቅቶች አስቦ የተሰጠው ቻንስ አውቆ ተዘጋጅቶ ለአኺራው ይሰነቀ ነው። አላህ Subhanahu Wa Ta'ala ምን አለ? ያ አዩሁ الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله ان الله خبير بما تعملون. ያ አዩሁ الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት ولتنظر نفس እያንዳንዷ ነፍስ ትመልከት ما قدمت لغد ለነገ ምን እንዳስቀደመች ወተቁ الله ብሎ ደገመ አሁን ማላህ ፍሩ ان الله الله سبحانه وتعالى خبير واستواقيكو ነው بما تعملوا እናንተ ከላይ የምትሰሩትን ስራ እሱ ከውስጣችሁ ያሳመረ ለነፍሱ ልብ ብሎ አንድ አንቀጽ ላይ አንቀጹ ሲጀምር ምን ብሎ ጀመረ يا ايها الذين امنوا انتم يمنعوا الصوت كذا اتقوا الله اللهم فروت كذا اللهم فراتاتكم يتواقوا لنجا ملكاموتين بماسقدل لنجا وانجل لا يهدبن توبت بمادرك وانجل بمقطر ولتنظر نفس ما قدمت لغد لنجا من انداسقدمت ياندون نفس تملكت اهونم دغمو واتقوا الله اللهم فروت ان الله الله سبحانه وتعالى خبير واستواقيكم بما تعملون ان انتم بتسبوتا ابزاني ابو سوي تايقال خير فلاقي سلهونا بنزي 10 قنوتش 10 قنوه وي مصوم يالبن مندنو مسرات يالبن اجرو مندنو يمسسلون يالا يتايقال لذيم سيبالو بيي مسجدو دعوه مدرجنا سوتين مستواس يسفلد بقطر اندمت الله سبحانه وتعالى ይሄንን በሽታ አንስቶ ተመልሰን ያቺ የተከበረች ቤቱን ምን ዘይር ያደርጋ ሁለት ዓመት ሙሉ ከኢትዮጵያም ይሁን ከመላው ዓለም የቆመች አንድ ቃል አለች لبيك اللهم لبيك لبيك لا شريك لك لبيك ان الحمد والنعمه لك والملك لا شريك لك ይሄን የበሰለሽ አይ አሉ የሚባሉ የዓለም ሰዎች ሙስሊሞች ከየሁሉ አቅጣጫ ተሰብስበው ነጭ ልብሳቸው ለብሰው ከላይም ከታችም ነይተው ወደ ጌታቸው ለበይክ ጌታችን ሆይ አቤት ብለናል اللهم لبيك الله ሆይ አሁንም ፈጥነንሽ ብለናል አቤት ብለናል لبيك لا شريك لك لبيك አሁንም እሺ ብለናል ለአንተ እኮ ተዳሪ شريك የለህ አቤት ብለናል ان الحمد ምስጋና ወንዕመተ ጸጋ ሁሉ ለከ ወልሙልክ ባለቤትነት ንግስና በተቀላላ ኮል አንተ ነው ላ ሸሪከ ለ ተጋሪ ነህ ይሄን ቃል አላህ እንዲመልስልህ ምክንያቱም በሽታው ባይኖር ኖሮ ከኛ መሃል ሰዎች ተወፍቀው እዛ ቦታ ሄደው ይሄንን ቃል ነበር በዚህ ያሰርከው ስለሚል ለበይ አቤት ጌታችን ሆይ ያንተን ውዴታ ፈልገን መተና እሳትህን እንድታነሳልን ቀብር ቅጣት እንድታነሳልን ውዴታህን አርጎና ጽፈህን ሲራጣን አሻግረህን ጀነት እንደገባ አላሁመ ለበይክ አላህ ሆይ አሁንም አቤት ብለና ሁለተኛ ዱዓ ዱዓ ማለት ወደ አላህ ከምናለከልክባቸው ከምንቀርብባቸው ኢባዳዎች ሁሉ መጠቅላላ ቁንጮ ማለት ዱዓ ጥቂት ዱዓዎችን እናነሳ ዱዓ ማለት ምን ማለት ነው አላህን ለዱንያም ይሁን ለዲን ሀጃችን ለማኞች ነንና እሱን መለመን الله سبحانه وتعالى اندي بلاچو لمنوين كان نبياتو يلمنوت لمنا كياز يبقى ينقاروا الناس اسنا اطبقياس يسو لجوت كله ابات
አደም አለይሂ ሰላም ምን አለ? ከእናታችን ሐዋ ጋር ልክ ስተት ሲፈጽሙ ወዲያው ወደ ንስሐ ተመለሱ። ربنا ظلمنا انفسنا وان لم تغفر لنا وترحمنا لنكونن من الخاسرين ترجو ربنا جيتاچን ሆይ ظلمنا انفسنا ለብዙዎቻችን በደል وان لم تغفر لنا انت باثمرنا وترحمنا انت باتزنلن لنكونن من الخاسرين ككساريዎች ሆነናል። ሁለተኛ ዱዓ ነብዩ ሰለላሁ ዐለይሂ ወሰለም አብዝተው ሲሉ ከነበሯቸው ዱዓዎች ውስጥ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ربنا ጌታችን ሆይ آتنا ስጠን في الدنيا በመድራው ይሁን حسنة መልካም ነገር ስጠን وفي الآخرة حسنة በሚቀጥለው ዓለም መልካም ነገር ስጠን እሱም ጀነት ነው وقنا ጠብቀን عذاب النار አሰማሚው እሳት جهنمን ጠብቀን ሶስተኛ ليلة القدر بالناجي من بلن لمن بلا عائشة ستيقاتشو يسطوات مرسالة اللهم إنك أفو تحب الأفو فأفو أني إهن نمدو أن يعهون النفس اللهم الله وي إنك أنتكو أفو يكر بينك تحب الأفو يكر مالك تود الله فأفو أني يكر بلك عرطينا اللهم إنا نسألك رضاك والجنة الله وي إنكو وديتهن النفس ጀነትን እንፈልጋለን ራሱ ምን አለ ወሪድዋኑ ሚንላሂ አክበር ጀነቱስ ከምትበሉት ከምትጠጡት አለ ከሚባለው ጸጋ ሁሉ በላጭ የኔ ውዴታ ነው አለ ወሪድዋኑ ውዴታ ሚንላሂ ከአላህ የሆነ ውዴታ እኮ አክበር አቻ የሌለው የበቃ የነካው ማለት ይሄ ነው ስለዚህ ምን እንበል اللهم الله هو ان انكو نسالك ان لمن عليك رضاك وديتها والجنه جنه من تتسكبها امسني مترشاش اندي سامرله زاري لفانو لفات مترشاو سيامر بيتشالو نغرو هولو ميامر نبي صلى الله عليه وسلم قال اللهم احسن عاقبتنا في الامور كلها واجرنا من خزي الدنيا وعذاب الاخره ترجو اللهم احسن عاقبتنا الله وي مترشاش اندي سامر في الامور كلها بنغرو هولو لاي واجرنا طبقا من خزي الدنيا كدنيا وردت وعذاب الاخره كاخره ما سمى ميسا طبقنا ان يا زوهين من دعاء سدستني اللهم انا نسالك التقى والافاف والغنى صست نغروتين يا ذا اجر دعاء ترجو اللهم الله هو انا نسالك ان يكون لمن الله التقى انت مفرات لمن الله بجلمان بكن اگر مستن كادروچين አንተን ይፈራ ልብ እንድትሰጠን እንለምናለን ወልአፋፈ ቁጥብነትን እንለምናለን ወልኺና መብቃቃትን እንለምናለን ሰባተኛ ኢብራሂም አለይሂ ሰላም ምን እሱ ነብይ የነብያት አባት የማንና የባ የእስማኤልና የይስሐቅ የልጅ ልጆቹ ነብይ ናቸው ከእስማኤል የተገኙት ማን ናቸው የሰው ልጆች ሁሉ ቆንጮ ነብዩ ሰለላሁ ዐለይሂ ወሰለም ከይስሐቅ የተገኘው ማን ነው? ያዕቆብ ነው። ከያዕቆብ የተገኘው ማን ነው? ዩሱፍ ነው። ከመሆኑ ጋር ምን አለ? ረቢ ጌታዬ ሆይ እጅኑብኒ አርቀኝ ወበንየ ልጆቼንም ጭምር አንዕቡደል አስናም ጣዖታትን ከማምለክ ጠብቀናል። ሽርክ ላይ ወደቀ ሰው ጀሀነም ስለሆነ መኖሪያው ዱንያ ጠፊነት ነብዮቹ ያቃሉ ተንቀቀው። ዱዓቸው ምን ሆነ? እኔንም ልጆቼንም ከምን ጠብቀልኛል? ከሽርክ ከጣዖት አምልኮ ጠብቀልኛል። ራሳቸው ኢብራሂም አለይሂ ሰላም ምን አለ? ሰላት ማለት ታላቁ አምልኮ ነው። አንድ አባት እኔንም ልጆቼንም ሰላት ሰጋጆች አድርገህ አኑረን በሰላት ላይ ግደለ ብሎ ዱዓ ሊያደርግ ይገባል። ለሱ ሲሰግዱለት የነበሩት ኢብራሂም ምን አሉ? ረቢ ጅአልኒ ሙቂመ ሰላቲ ወሚን ዙርየቲ ረበና ወተቀበል ዱዓኢ ረቢ ጅአልኒ ጌታዬ ሆይ አድርገኝ ሙቂመ ሰላቲ ሰላትን ከሚያቋቁማት ውስጥ ومن ذريتي كنين ذرياوت ربنا جيتاچን ሆይ ወተቀበል ዱዓኢ ጸሎቴን ተቀበልልኝ አለ ነብዩ ሰለላሁ ዐለይሂ ወሰለም ደሞ ምን አለ اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين ترجو اللهم الله ሆይ حبب أسودت إلينا إنيا زند الإيمان إمنتن إنيا زند يتودد አድርገው
وزينه في قلوبنا بل باتشن استدمو أسوبو أسمرو وكره أسألا إلينا إن يزندمو يتطلع ذلك من والكفر والفسوق والعيسيا كدت وانجل أمس كذاس وجعلنا أدرقا من الراشدين أسرنا دعاء اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات ترقوا اللهم اغفر الله مارا وين مار للمؤمنين والمؤمنات لوند أمينوتشم لسيد أمينوتشم والمسلمين والمسلمات لوند مسلموتشم لسيد مسلموتشم الأحياء مالت بهيوت يالوت والأموات مالت كما جمر أو جمره اسكما جرش أو هزب للميمة مسلم هونو لموت بتقل الله مؤمن هونو لموت بتقل الله بزي ملك دعا أنها ترقى لن ما نترو دعا تالك عمل قوصل هنا سوستنيا نتب قرآن مكرات قرآن مكرات بالنزيع السر كانوا تشوس قرآن ويمزيلا إما نساكش ونتبوج بلور مالون جيزي ميسرو ناتو يبلت بزي جيزي بيسرو أجر يساق فسالو لما نتب بيّنّاً دو حرفاً النبي صلى الله عليه وسلم الله سبحانه وتعالى أسر أجري من الدعنى قرآن يلبّن بالشتاء يلّاكتا أسبوستي الرحمن علّم القرآن خلق الإنسان يلّكي يقرّع لبّه تمأنيناً تاقين يلّكا تاقين الله منانا ألا بذكر الله تطمئن القلوب ألا أواج بذكر الله اللهم بموسات القلوب تطمئن مترقاق القلوب ياتي شفاتي هنا تولب لترقاق ما تشلوكو اللهم بموسات بيتشانو مترقاق تبارك الذي نزل الفرقان على عبده ليكون للعالمين نذيرا قرآن انتك لألك هل يجمرو ستفتشو تدبور أرقفك كرهو ملكتون لتردى الله كقابزا قوشف له كتماركو كروين كروين أتنسو بيتشانو حاجة بيتشا بيسم الساحة النسال لنجي قرآن بكاين يبال لك غالا أرى ثانيا ودنا درسو مدرك جماعة صلاة المسجد إمام مسلم مزقب متعدي نبي صلى الله عليه وسلم منه عند مسلم وينم عند مؤمن ودعاء رقم فيتون أطبو بفيتو يمج الرشاد أبتا وينم فيتون سيأطبا فيتو لي أين اللارل أفنش قال جورو قال بالنزية تسرط وانجلوش بتقلال يرقف على الله لبما ما أنه حديثون يزقبه إمام المسلم منه الجون بمو أيتات أبما الجون ستات أبما الجون بتات أببتنا وين بمج الرشوة يأجوت أبتا بجو يجبت أجو ينكا أجو وانجلو يجتقل الله يرقف على الله أقرون آيات أبن أقرو بتات أببت وين يقرو يمج الرشوة أبتا أبستا بقرو يهدبت وانجل بتقل الله يمارانا بل إلى حديث نبي صلى الله عليه وسلم منه أل نقرأ شومنا أل تركما شومنا وانجل من يسمر درجة وشنكت من يسمر رجعون انصرا أل نقرأ شومنا صحابة وشك أو نقرونا الوشك من أبي الله ملك تانيا بس شجاري وقت وضو أبدار صومارك أهون يالنو كرمت لينو أنا لك كذكذا أس شجاري وقت لينو أنا لك وضو أتشنن سنادر بس نسرعته أن الدرس أبزان يوصو وضو سيادر ميسر أو ستت فيتون ستاتب يتونا يسنك إتشي يجورو تشافوا كركر يقرأ يكين كجنبارو سكاغيت قصايبو عندما تقلت وهاب الجيزنة إياه ورا شفاربو يفل لفيت فيتون بيتشانو ميتاتبو قونون ماسنك كاتلين اسكجورو ماسنك كاتلين تقرأ تايسنك إيه ودوني تمو الله يحبو آنج قلت تنيا هيو الجين زرقا مجمريا كفاتشن نسكسا أثما سريا درس الناتبال للمالات الجاتشن نسككر نسناتك السنن طوى للمالة تعالى يما جمّر يوم سنة لبّبا كان كيف نمسك تنسك وشاشا متّرّك بفبّتنا إج ودو سيدرّك كيف نمسكتونه تآتوش كاللبّت إنجي كساعت ما سرّي على اللّمي جمّره لبّبا نسرّ تتاكّنه كتسرّي كرآن بسرّب بطرات كالتسرّب منو أغانا أما تمّنو يالا درّسي نجّده نجّده سنة سلاسة من مستقارة تير يكبّلها يكبّلها الويوان لبّي أي قبلهم الله
በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ከአሊፍ እስከ ያ ያለውን አስተምረው ነው የሞቱት። ምን ብታደርጉ ስራችሁ ያምራል፣ ምን ስታደርጉ ነው የሚበላሽባችሁ የሚለው ውዱ ማል ሚርፈቀይን ማለት እጅ እንዲትታጠፋለች ምን ለማስነካት ሲባል ይሄ ዝም ብለህ ግን እንደመጣ እንዲብታጥበው ከዛ እንዲስትዘረጋው የቱ ይተርፋል ስታጥፈው እዚህ ጋር ያለው አይነካል። አንድ ሁለተኛ እስከ ታች ድረስ ነው እስከ ጣቶቻችን ድረስ ምን መደረግ ያለበት መታጠብ ያለበት ልብ በል ምን አገኙ እሳቸው በእሳቸው ዘመን እግራቸውን ሰዎች ውዱ ሲያረጉ ሲያጥቡ አንድ ሳንቲም ትንሽ ነበር የሷ ምልክት ያህል እግሩ ላይ ውዱ ሳያዳርስ ያረገን ሰው አዩና ምን አሉ በጀሃነም እሳት ወየውለታ። ስለዚህ አላህ ባሪያዎች ውዱን አሟልቶ ማድረግ የአላህ መልእክተኛ ምን አሉ ደረጃዎችን ከፍ የሚያስደርግ ወንጀልን የሚያስምር ስራ ልንገራችሁ ነው አሉ። አዎ ሲባሉ በአስቸጋሪ ወቅት ውዱን አዳርሶ ማድረግ አንድ። ሁለተኛ እግርን ወደ መስጂድ ማብዛት። ይሄ በአስሩ ቀን ብቻ አይደለም፣ በረመዳን ብቻ አይደለም። ለሙስሊም ቤት የለው በተለይ ለሙስሊም ወንድ የገዛ ቤቱ በቀን ሁለት ጊዜ ሊሆን ይችላል የሚገባው፣ ወይ አንድ ጊዜ ጧት ይወጣል፣ ከዛስ ማታ አንድ ይገባባታል። የትኛው የመኖሪያ ቤቱ ጎኑን ማሳረፊያው። ያላህ ቤቶችን ግን ሙስሊም የሆኑ ወንዶች በጠቅላላ አምስቱንም ወቅት መጣር አለባቸው። አብዱላህ ኢብኑ መስዑድ ምን ይላል ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸው የምናቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡታል። ጀማዓ አለመምጣት ትልቅ ወንጀል እንደሆነ ወቁልኝ። እዚህ ጋር እንስማማ መጀመሪያ ልብ በሉ። ሰላት ማይሰግዱትን ተዋቸው፣ እዚህ ውስጥ አልመጡም ገና እዚህ ፍርድ ውስጥ። ቤታቸው ሰላት እየሰገዱ መስጂድ ማይመጡት ሰዎች የምን ባህሪ እንዳላቸው ተገለጸ በሶሃባዎች አንደበት። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መስጂድ ጀማዓ ማይመጡ የነበሩት ግልጽ ሙናፊቅነታቸው የምናቃቸው ሰዎች ብቻ ነበራል። ሶስተኛ ከአንድ ሰላት በኋላ ሌላን ሰላት መጠባበቅ። ይሄ ወንጀልን ያስመራል፣ ደረጃን ከፍ ያስብላል። በተለይ ይሄን አስር ቀን እንጾማለን ያሉ ሰዎች ከአመት እስከ አመት ደግሞ ከመግሪብ እስከ ኢሻ ምንም ስራ የሌለን ሰዎች መስጂድ ቁጭ ብለን መግሪብን ሰግደን እስከ ኢሻ መጠበቃችን የኛን ደረጃ ከፍ ያደርገዋል። ለአላህ ሲል ደግሞ እሱ ቤት ላይ ዝቅ ያለ ሰው ረበል ዓለሚን ደረጃውን ከፍ ያደርግና ፊርደውስ አልዓላ ያስቀምጠዋል። አላህ እዛ ከሚገቡት ያደርገን። አንድ ሐዲስ ልጨምር ሰላትን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅር ሰላትን በጀማዓ የሰገደ ሰው በአላህ ጥበቃ ስር ይውላል አሉ። እኛ ደግሞ ምንም ነገር አንፈልግም እዚህ ምድር ላይ በአላህ ጥበቃ ከመሆኑ ውጭ ሌላ የምንፈልገው ጉዳይ አለ? እሱ የጠበቀው ሰው የት ነው? ቀኑ ሲደርስ የት ነው? ጀነት ነው። ስለዚህ ይሄን የመሰለ በቀን ውስጥ ለጋርድ ሳትከፍል እነ ጋርድ ብናል የሚጠብቁት ከምን አይነት ሌባ ነው? ከሚታይ አካል ነው፣ ከማይታየው ሰይጣን፣ ከእርጉሙ በደም ስር ከሚዘዋወረው ከነብስያ ከመሳሰሉት መቆጠብ የፈለገ ሰው መስጂድ ፈጅርን ተነስቶ ይስገድ። ፈጅር ለምንድን ነው ለብዙ ሰዎች ከባድ የምትሆነው? የሀገራችን ባህል ብዙ ቤት ውስጥ ስተት ነው። ከኢሻ በኋላ ገና ቡና የሚጠሉ ባህሎች አሉ የለም? ከኢሻ በኋላ ቡና የሚፈላበት ቤት አለ የለም? አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬ ይጠሉ ነበር፣ መተኛት ብቻ፣ ሌላ ወሬ ነው። ቀን ከለፋ ማታ ካልተኛ ነገሩ ይስተካከላል እንዴ? አይስተካከልም። ቀን ለፍተህ ነው የመጣኸው፣ ከኢሻ በኋላ በጊዜ ይተኛል። በጊዜ ከተኛ 10 ሰዓት ላይ 10 ተኩል ላይ ሰውነቱ የሚገባውን አግኝቷል፣ ይነቃል። ያኔ አሰላቱ ኸይሩ ሚነ ነውም ሲባል አይከብድም። ዛሬ ግን ወጣቶችን ያቸው ፊልም ያን እስከ 8 ሰዓት እስከ 5 ሰዓት ኳስ አለ እስከ ሌሊቱ 7 ሰዓት ተኩል፣ ቀን ትምህርት ቤት ይሄዳል። ከዛ አሰላቱ ኸይሩ ሚነ ነውም ትርጉሙ ምን ማለት ነው? ሰላት ጀነት መግቢያ ከእንቅልፍ ይበልጣል። ተነስችን ብርድ ልብስ እስቲ ግፋ አትባል። እንዴት ብሎ ይግፋት? ፊልም እኮ ማለት ልብ ያደርቃል። ሴት ማየት፣ አላህ የጠላው የመሳሰሉትን ማየት ልብ ያደርቃል አያደርቃል? ብርድ ልብስ ማንሳት ይከብደዋል። ለምን? የኢማን ጥያቄ ነው። ዘበኞቹ ሲሰግዱ የምናየውን ሰላት 10 ልጅ 11 ልጅ ወልደው ሰውነታቸው ደክሞ አወል ሰፍ ላይ ነሱ ነው አለ ምናለ ነው። ለምን ወጣቶቹን ልናገኛቸው አልቻለም?
ወንጀል ራሱን ችሎ አንተን ከኸይር ስራ ይቆጥባል። አምስተኛ ጾም አላህ ዘንድ ማለት ታላቅ ከሚባሉ አምልኮቹ ጾም አንደኛ ተቋዋን ያወርሳል አላህን መፍራት። ትልቁ ደግሞ እኛ እዚህ ምድር ላይ የምንፈልገው እሱን መፍራት እንዲለግሰን ከሰበቦቹ አንዱ ጾም መጾም ነው። አላህ ምን አለ? ያ ايها الذين امنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون እሱን ተፈሩት ዘንድ በእናንተም ከእናንተ በፊት በነበሩትም ህዝቦች ላይ ጾም ተደነገጋ። ይሄን 10 ቀን ጾሙ ምን ትዛዝ አለጣ? ነገር ግን በዚህ 10 ቀን ውስጥ የተሰሩ خیر ስራዎች ዱንያ ውስጥ አሉ ከሚባሉ ቀናቶች ውስጥ በላጮች ናቸው ስለተባለ ከخیر ስራዎች ሁሉ በላጩ ማን ነው? ጾም ነው። ስለዚህ ምን ደው ለየት ያለ ነው? ጾም ላይ የሚያብዙ ሰዎች ረያን በሚባል ጀነት ይገባሉ። ጾመኛ ሰው ሁለት ደስታ አለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛ ሲያፈጥር ማንንም የማይክደው ይሄን ሁሉ ሰው አይቶታል። የመጀመሪያው ተምር ስትበላ ምግብ በልተህ እንደማታቀ ነው አይደል ተደረገ? ተርበሁለ ስትገባ ምራቅ ሳላይቫ ኢንዛይ ምናምን የሚባሉት እዛው ሲጫወቱ ፍሬውን ሁሉ ተስተው ሁሉ ታስገባው ትደርሳለ። ስታፈጥር ትደሰታለ። رب العالمين የሱን ትዛዝ ፈጽመ ተደሰታለ በተምር እንጂ እኮ ቀልጥም የሚያገኘው ሰው ሆኖ በተምር የሚደሰተው። ሁለተኛ ጌታውን ሲገናኝ ያ ሰው ሁሉ በሚጨነቅበት ቀን ጾም የሚያበዙ ሰዎች ያላህን ግዴታው ጾሞች የተወጡ ሰዎች ጌታቸውን ሲገናኙ ይደሰታሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የዱል ሂጃ 9ኛው ቀን መቼ ነው የሚሆነው? የሚቀጥለው ሰኞ ማለት ነው። የነገው ሳይሆን የሚቀጥለው ሰኞ። እሱን ጾም የጾመ ሰው አለ አንድ አመት ያለፈው ወንጀል አንድ አመት የሚመጣው ወንጀል ይማረለታል ስለተባለ የሁለት አመት ወንጀል በሱ ላይ ይበራታ። ስድስተኛ ጀነት በሰላም መግባት ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ሰላም ለተባለው ሱሐባ ምን አሉት? ሰላምታን አሰራጫሉት። ለምታቆም ለማታቆም ሙስሊም መሆኑን ብቻ ወቅ አሰላሙ አለይኩም በል። አንድ ሁለተኛ ሰዎች በተኙበት ተነሱና ስገዱ አሉ ለይል ሰላት ማለት ነው። ሶስተኛ ለሰዎች ምግብን አብሉ አሉ። ከዛ የዚህ ውጤት ምን እንደሆነ ሲናገሩ ምን አሉ? ተድኹሉል ጀነተ ቢሰላም በሰላም ጀነት ትገባላችሁ አሉ። ቀላል የሚመስሉ ስራዎች ሰውን ሰላም ማለት አሰላሙ አለይኩም። ዛሬ ወጣቶች ገና ሲገናኙ ዋትስአፕ ይባባላል። ዋትስአፕ ምን አመጣው? ምን ማለት ነው? መጀመሪያ ታቆህል ትርጉሙን ተቀበለ አውቀዋል ላይ ትርጉሙን መጀመሪያ አሰላሙ አለይኩም ማለት ምን ማለት ነው? ያላህ ሰላም ባንተ ላይ ነው። ያላህ ሰላም ያገኘ ሰው ምን ይፈልጋል? ወራህመቱላሂ የሱም እዝነት ባንተ ላይ ነው። ወበረካቱሁ በረካውን ባንተ ላይ ነው። ይሄን ይመስለ የጀነት ሰዎች ሰላምታ የሚሰጣጡበት ቃል ይያል። እኛ ማለት ፊስ ነው ጀነስካ አማን ነው ወሳ ይው አረ ወጣቶች አረ አላህን ፍሩ ተመለሱ አትሸማቀቁ በማይረባ ነገር። ይሄ እኮ በዲናችሁ ስለምታፍሩ እኮ ነው ወጣቶች የምትሉት። ከፊሎቻችሁ እንደውም እንግሊዝኛውን ማጣቁት። ሰው እኮ ራሱ ሲያዋርድ እኮ ይሄን የመሰለ ነብዩ ሱሐባዎቻቸውን ሲያገኙ እንደውም ምን ብለዋል? አይሻ ምን ትላለች? ሰላምታን 3 ጊዜ ይደግሙት ነበር አለች። 3 ጊዜ አሰላሙ አለይኩም ወራህመቱላሂ ወበረካቱ አንዱ በቂ ነበር አልነበረ? ተመልከት። አሰላሙ አለይኩም ወራህመቱላሂ ወበረካቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይሄን ዱዓ አዘል ሰላምታ አንድ ቦታ ላይ 3 ጊዜ ብለውታል። እኛ አላህ ወድባረክ ዛሬ ነው ወጣቶች ሌላ ዓለም ላይ ነው ያሉት። ሌላ ዓለም ላይ ተጨባበጡ ነው የተባለው። ኮሮና መጣ እንጂ ምን ያረጋላችኋል ተብለናል። ተጨባበጣችሁ እስክትላቀቁ ድረስ ወንጀል ይራገፋል ተብሎ ዛሬ እንዴት ነው ያለው? እንደዚህ እንደ ቦክስ ሲደረግና እንደዚህ ነካካን ጋሻመዲ አላህ ይዘንልን። ወጣቶቻችንን በዲናቸው ማያፍሩ አላህ ያርጋቸው። ይሄን እስከ ቂያማ ድረስ የበላይ የሆነ ዲን ይዘው ያፍራሉ ስለማያውቁት ማለት ነው። ሰባተኛ ዚክሮች ማብዛት። አላህ ምን አለ? ወለዚክሩላሂ አክበር አላህ መውሳት እኮ ታላቅ ነገር ነው አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን አለ? ከዚክር ሁሉ በላጭ ላኢላሃ ኢላላህ ነው አለ። ትርጉ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ምን አለ ቀጥለው? ከዱዓ ሁሉ በላጭ የአረፋ ቀን የተደረገ ዱዓ ነው አለ። እኔና ከኔ በፊት የነበሩ ነቢያት ወንድሞቼ ያልነው አለ
ከዚህ ሐዲስ ምን ይዛለን? ከነብዩም በፊት ሐጅ እንደነበረ አንድ፣ ሁለተኛ ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበሩት ነብያት ሁሉ መልእክታቸው አንድ ነው። የትኛው ቃል ሊነበብ ነው? ላኢላሃ ኢላላህ ወህደሁ ላሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ አላ ኩሊ ሸይኢን ቀዲር። ይሄን ዚክር ነበረ ሁሉም ከእሳቸው በፊት የነበሩ ነብያት ሲሉት ነበር። ትርጉሙ ምን ማለት ነው? ላኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ አምላክ የለም። ወህደሁ በብቸኝነት፣ ላሸሪከ ለሁ ለሱ እኮ ምንም ተጋሪ የለው። ለሁል ሙልክ ንግስና በጠቅላላ ባለቤትነት በጠቅላላ እኮ የሱ ነው። ወለሁል ሐምድ ምስጋናም ሁሉ በጠቅላላ ለሱ ነው። ወሁወ እሱ አላህ እኮ አላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። ሌላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ ላይ አንድ ሰለዋት ያወረደ አላህ በሱ ላይ 10 ሰለዋት ያወርድበታል። ምንድነው ሰለዋት? አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱ መጂድ። ትርጉም አላሁመ ዱዓ፣ አላሁመ ሰሊ በነቢዩ ላይ ሰለዋት ይውረድ፣ አላ ሙሐመድ በሙሐመድ ላይ፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ፣ ከማ ሰለይተ ሰለዋትህ እንደወረደው ሁሉ አላ ኢብራሂም በኢብራሂም ላይ፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦችም ላይ እንደወረደው ሁሉ። አላሁመ ባሪክ፣ አላህ ሆይ ባርክ፣ አላ ሙሐመድን በነቢዩ ሙሐመድ ላይ፣ ከማ ባረክተ እንደባረከው ሁሉ፣ አላ ኢብራሂም በኢብራሂም ላይና፣ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ። ኢነከ አንተ እኮ ሐሚዱን ምስጉነ መጂዱን የላከነ። እስትግፋር፣ እስትግፋር ማለት ጠለቡል መግፊረቲ ሚነላሂ ዐዘ ወጀል ከአላሁ ስብሓነሁ ወተዓላ ምህረት መለመን ማለት ነው። ለምሳሌ ቀላሉ እስትግፋር አስተግፊሩላህ፣ ትርጉሙ አላህ ሆይ ምህረትህን እንድትለግሰኝ እጠይቅሃል። አስተግፊሩላህ ማለት ትርጉሙ ይሄ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከጦር መሸሽ ከሰባቱ ትልልቅ ወንጀሎች ውስጥ ነው። ከጠላት ጋር ፊት ለፊት ከተፋጠጥክ በኋላ ወደ ኋላ መሸሽ ከሰባቱ ትልልቅ ወንጀሎች ውስጥ ነው። ምን አሉ? እቺ የምትከተለው እስትግፋር ዚክር ያለ ሰው ስንት ጊዜ? ሶስት ጊዜ ወንጀሉ ከጦር መሸሽ ያህል እንኳን ቢሆን አላህ ይምረዋል። የትኛዋ ናት እሷ? አስተግፊሩላህ አለዚ ላኢላሃ ኢላሁ አልሐዩ ልቀዩም ወአቱቡ ኢለይክ። ትርጉም አስተግፊሩላህ፣ አላህ ሆይ ምህረትህን እጠይቃለሁ። አለዚ ላኢላሃ ኢላሁ፣ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልሐዩ ሕያው የሆነው፣ አልቀዩሙ በራሱ የተብቃቃው፣ ፍጡራኑን ሁሉ የሚያብቃቃው። ወአቱቡ ኢለይክ፣ ወደ አንተም እኮ በተውበት እመለሳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀን ውስጥ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ ሰው ወንጀሉ የባህር አረፋ የሚያክል እንኳን ቢሆን የውመል ቂያማ ይታበስለታል። ትርጉሙ ምን ማለት ነው? ሱብሓነላሂ ጥራቻ ይገባህ አላሁ ስብሓነሁ ወተዓላ ከጉድለት ከነውር ሁሉ፣ ወቢሐምድሂ ከምስጋና ጋር። እችን በቀን 100 ጊዜ ማለት ማይችል ሰዋል? ስንት ደቂቃ ይፈጃል? ያዙት ቁጭ ብላችሁ ሱብሓነላሂ ወቢሐምድሂ ሱብሓነላሂ ወቢሐምድሂ እያላችሁ ጊዜ ስጡት። 5 ደቂቃ በማይፈጅ ጊዜ ውስጥ ጨርሱታላችሁ። በቀን ውስጥ ይሄን ያነሷል ማ? ታማኙ ነቢይ ሰለላሁ ዐለይሂ ወሰለም። ወንጀሉ የባህር አረፋ የሚያክል እንኳን ቢሆን የውመል ቂያማ ይማርለታል። ነቢዩ ሰለላሁ ዐለይሂ ወሰለም መልሰው ምን አሉ? ሁለት ንግግሮች አሉ። ከሊመታኒ ኸፊፈታኒ አለል ሊሳን ፈቂለታኒ ፊል ሚዛን ሐቢበታኒ ኢለ ረሕማን ሱብሓነላሂ ወቢሐምዲህ ሱብሓነላሂ ልዓዚም። ትርጉም ሁለት በጣም ለምላስ ቀላል ንግግሮች አሉ፣ ሚዛን ላይ ግን በጣም ከባድ ናቸው፣ አላህ ዘንድ ደግሞ በጣም የተወደዱ ናቸው። ሱብሓነላሂ ወቢሐምዲህ ጥራቻ ይገባው ለአላሁ ሱብሓነሁ ወተዓላ ከምስጋና ጋር፣ ሱብሓነላሂ ልዓዚም ጥራቻ ይገባው ለአላሁ ሱብሓነሁ ወተዓላ ታላቁ ለሆነው ጌታችን። አሁንም ምን አሉ የአላህ መልእክተኛ? በተለይ በእነዚህ 10 ቀኖች ውስጥ እነዚህ 4 ዚክሮች በጣም ይባላሉ፣ ድምፅ ከፍ ተደርጎ። ምን አሉ? የዱንያ ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ እነዚህ ዚክሮች እኮ እኔ ዘንድ የተወደዱ ናቸው። አንድ በሌላ ሐዲስ ምን አሉ? አላህ ዘንድ እነዚህ 4 ንግግሮች እኮ የተወደዱ ናቸው አሉ። እነማን ናቸው? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር።
ትርጉም ሱብሃንአላህ ጥራቻ ለአላህ ሱብሃነሁ ወተዓላ የተገባ ነው። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ወላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ አምላክ የለም። ወላሁ አክበር አላህ ሱብሃነሁ ወተዓላ ትልቅ ነው። ሌላ ዚክ ላ ሐውለ ወላ ቁወተ ኢላ ቢላህ ኃይል ጥበብ በአላህ ቢሆን እንጂ እኮ የለም። ስምንተኛ ነጥብ በሽተኛ መጠየቅ፣ ለነርሱ ዱዓ ማድረግ፣ የመድኃኒት ከጎደላቸው መክፈል። አንድ ሰው በሽተኛ ሲሆን ደካማ ነው የሚሆን፣ የነዛን ደካማ ሰዎች አጃ መሙላት። ዘጠነኛ የተቸገሩ ሰዎች ጉዳይ ላይ መጣት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንዲህ ብሏል ብለው ሲነግሩ አላሁ ሱብሓነሁ ወተዓላ እኮ ባሪያውን በመርዳት ላይ ነው፣ ያ ባሪያ ወንድሙን እስከረዳ ድረስ። ኢፌክቱን አያችሁት? አንተ ለአንተ ላይ ያስፈልግህ ይችላል፣ 100,000 ብር ነው ያለው። ጎረቤትን ግን የ1,000 ብር ጤፍ ቸግሮታል። እሱን አንተ በ1,000 ብር ትረዳዋለህ? ሲጀምር ከሱ በላይ እድለኛው ሰው አንተ ነህ። የተቸገረውን ሰውዬ ለአንተ አመቻቸልህ አንተ ጀነት እንድትገባ። ገንዘብ የተሰጣቸው ሰዎች እኮ አላህ ተውፊቁን ሰጥቷቸዋል። ሁሉን ሀብታም ማድረግ ይችላል አይችልም? ሁሉን ጤነኛ ማድረግ ይችላል አይችልም? ይችላል። ሀብታሙ ተውፊቅ ሰጠው፣ ነፍስያን አስቀመጠበት ሊፈትነው። አውጣ ጀነት ልስጥሃል። 1,000 ብር ብንታመም ገርገራ ላይ ብንደርስ አይደለም 1,000 ብር 1 ትሪሊየን ዶላር ጥቅማለሁ የለው ስጥ። የማይጠፋውን ዓለም ግዛበት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ወንድሙን በመርዳት ላይ እኮ ከመሆን አይቆጠብም፣ አላህ እሱን በመርዳት ላይ ቢሆን እንጂ። አስረኛ ለኡዱህያ እርድ መዘጋጀት። ኢንሻአላህ የሚቀጥለው አርዕስታችን የሚሆነው ስለ ነቢይላህ ኢብራሂም ነው የሚሆነው። የሚቀጥለው ሳምንት አላህ ካደረሰ ኢብራሂም አለይሂ ሰላም አላህ የፈተነው እኮ በስተርጅና ያገኘው ልጁን እረድ ብሎ ነው። ዛሬ እኛ 1 በግ 2 በግ ለማረድ አቅመ አዳም ደርሰን ከአቅመ አዳም አልፈን ቤት ውስጥ መኪና ይዘን አባታችን ቤት ውስጥ እየኖረ ነው። በተለይ ያላገባችሁ ወንድሞች ምን ይላሉ? ፋዘር ካረዳ አይበቃም ወይ ይላሉ። ኢብራሂም እኮ ልጁን ነው ሊያርድ ነበር። አላህ አድርሶ ሲያበቃ መኪና ይዘህ የ50,000 ብር ስልክ ይዘህ 1 በግ አርደህ ለምስኪን መብላት አቃተህ? ከዚሁ አትለማመድም? ቸርነትህ ፋዘር ካረደ ይበቃል ሚሉ ወጣቶች እኮ መጡ። አላህ አድርሶ ትዳር ሳትይዝ ገንዘብ ለቆብህ መኪና ሰጥቶ ቤት ሰርተህ በግ ለማረድ ይሄን ሸርት ታስቀምጣለህ? ስለዚህ ማረድ ትልቅ አጅር አለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለኡዱህያ የታረደ እርድ አለ በእያንዳንዱ ጸጉር ልክ በታረደው በግም ይሁን ፍየልም ይሁን ግመልም ይሁን በሬም ይሁን በጸጉሩ ልክ አጅር አለው አሉ። ታዲያ ከዚህ አጅር እንዴት ወደ ኋላ ትላለህ ወንድሜ? 11ኛ ከወንጀል መራቅ። አላህን መፍራት ማለት ምን ማለት ነው? መልካም መስራት፣ ከወንጀል መቆጠብ ማለት ነው አይደል? አላህ ባከበራቸው ባላቃቸው ወራት ውስጥ ማለት ነው አላህን በወንጀል ወንጀሉ ራሱ ከባድ ነው። ልብ በሉ፣ ቁጥር አንድ ወንጀል ምን አለ? ወንጀል ማይመስል ወደ ጉራጌና ወደ ስልጤ ሲኬድ በእነዚህ በ10 ቀናት ውስጥ ጭፈራ ሐላል ነው የተባለ ይመስል ከሰማይ የወረደ አዲስ ሸሪዓ። ሰው በሚጾምበት ጊዜ ዙሩባ ጫት፣ ቅጥቅጥ መኪናው እላዩ ላይ እየዘለሉበት በዚህ በጉራጌኛና በስልጤኛ ዘፈን ተቀዶ ሊበሳ እስኪደርስ ድረስ ወንድና ሴት ምንም አይመስላቸው። ሀታ በ9ኛው በውዷ ቀን ይቅማል፣ ተቃቅፎ ይሄዳል። ዘፈን በአማርኛ ሐራም ከሆነ በስልጥኛም ሐራም ነው፣ በጉራጌኛም ሐራም ነው፣ በኦሮምኛም ሐራም ነው። ዋጥ አድርገን እንቀበለው እስቲ። አብዛኛው ከአማራ ዘር ውጭ ያለ አማርኛ ዘፈን ሐራም ነው ይላል። ዘፈን ልብ ያደርቃል ይላል። ያንተ ቋንቋ ሲሆን ልብ አያደርቅም? ኢማን ነው የሚጨምረው? ኢማን ነው የሚጨምረው? ኦሮምኛ ዘፈን ኢማን ነው የሚጨምረው? ትግርኛ ዘፈን ኢማን ነው የሚጀምረው? ስልጤኛ፣ አደሬኛ፣ የኔ ግፈኛ አላህን አትፈራ? ስለዚህ በተለይ ወደ ክፍለ ሀገር የምትሄዱ ሰዎች በመልካም ልታዙ፣ ከመጥፎ ልትከለከሉ። መኪና ውስጥ አጅነቢ ወንድና ሴት ሲተቃቀፍ፣ ጫት ሲበላ፣ የሽርክ መንዙማ ሲሰማ አላህን ፍሩ ልትሉ ይገባቸዋል። ገጠር በሄዳችሁበት ደግሞ ዳዕዋ ልታደርጉላቸው ይገባል። እነዚህ ሰዎች ከዳዕዋ የራቁ ናቸው አይደሉም? ገጠር ያሉ ሰዎች እናቴ ሆይ
ተወኩል የሚባለው አምልኮ እኮ ትልቅ አምልኮ ነው። እኛ በአላህ እንጂ በሸሆቹ አንመካ። በለው ችግር የለም አብቻው። ምን ነው ስልጥኛውን ጭየው? ምን ነው ጉራግኛውን ጭየው በተናገርኩት? ምን ያስፈራል? እውነት ነው አይደለም የተናገረው? በአላህ እንጂ በሸሆቹ አትመኩ ማለት እውነተኛ ንግግር ነው አይደለም? ሄደው ክትፎ ይቀርብላቸዋል፣ በልቶ ይመጣል። ይሄ ዚያራ እንዳልሆነ ወቅ ሽርክ ላይ ሆኖ የቆባባ እያሉ አልከሶ እያሉ አብረት ቃጥባሬ እያሉ ዝም ብላቸው ከመጣ ወላሂ ጨካኝ ነው። እናትና አባቶቻችን እኛን ሲያሳድጉ ልጅ ሆነን ምንድነው የሚያደርጉት? አንድ አርግዛ አንድ ባንቀልባ ተሸክማ ነው አይደል የሚያሳድጉ? ለምን ስትል አርባን ቀልባሽ ያለው እንኳን ለምን ይሸናብሻል? እስቲ ለቀቂው ብትባ እኔ ላይ ይሽናብኝ ብለቀው እኮ እሳት ይበላብኛል ብሎ አይደል የሚያሳድጉ እናትና አባቶቻችን? ወንድሞቼ የዱንያ እሳት እንዳይነካል አንድ በዚህ አርግዛ አንድ በጀርባ ተሸክማ። እኛስ ሸሪዓ ተማ ዛሬ ቆጣቱ በኢንተርኔት ይሁን በምን ይሁን ዳዋ እየደረሰው ነው አይደል? እነሱን አባቶቻችን ምን ደረሳቸው? ሲጀምር ያብዛኛው ጉራጌና ተጉራጌያው ምን ይናገራል? ምን ይሰማል? ምን ማለት ነው? አብዛኛው ደግሞ ዳዋ የሚደረገ ያለው በምን ነው? በአማርኛ ቋንቋ። በቋንቋችሁ ሰዎች ዳዋ አድርጉ። አማርኛ የተቀደሰ ቋንቋ እኮ አይደለም። ጉራጌውም በአማርኛ ካላረ ይላል፣ ስልጤውም በአማርኛ ካላረ ይላል። ለስልጤው ማን ይደረሰለት? አማርኛ ጀነት የሚያስገባ የተቀደሰ ቋንቋ ማለት ነው። ስልጤኛ ለማይችል ኦሮሞ በኦሮምኛ ዳዋ ያደርግ። ልብ በል፣ ኦሮሞ ሆኖ አማርኛ ችሎ ለምን በአማርኛ አደረገ አይደለም ያልኩት። ልብ በል፣ ህዝቦቹ ዘንድ ሲሄድ በኦሮምኛ ያደርግ። አማርኛ ተናጋሪዎች ያሉበት ቦታ ደግሞ ሲሄድ አማርኛ እንዲያከብር በአማርኛ ያደርግ። ለህዝቡ ግን በቋንቋው አልደረሰው፣ ገና ይቀራል። ልንለፋ ልንተጋ ይገባል። ስለዚህ አላህ ባሪያዎች ሆይ እነዚህ 10 ቀናቶች አላህ ተጠቅመንባቸው ከሚያልፉት አገራቸው ሰላም ሆኖላቸው እውነተኛ ሰዎች ሆኖ ጀነት በሰላም እንደሚባሉ ሰዎች አላህ ያደርገን።